በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች አሁን ዝምታቸውን እየሰበሩ ይገኛሉ። ነገሮችም ተካረዋል። ያልገባን አንድ ምስጢር ይፋ ሆኗል። ሁላችሁም በተጠንቀቅ በእያላችሁበት ቤተ ክርስቲያንን ጠብቁ፣ ጸልዩ። ወደ ቀዳሚው መረጃ አልፈናል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ መንግሥት በሀዲያና ስልጤ ሀገረ ስብከት በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንና በምዕመናን ላይ እየደረሰ የሚገኘውን መከራና ጭፍጨፋ በአስቸኳይ ሊያስቆምና የሕግ ከለላ ሊሰጥ ይገባል ሲሉ ገልጸዋል። ብፁዕነታቸው በይፋዊ ፌስቡክ ገጻቸው ባስተላለፉት መልእክት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እጅግ በበርካታ ፈተናዎች ውስጥ ነጥራ የወጣች የምድር ወርቅ የሰማይ እውነተኛ ፍኖት ናት። ምንም እንኳን ቤተ ክርስቲያን ለዘመናት በፈተና ውስጥ ያለፈች ብትሆንም ባለፉት 50 ዓመታት የደረሰባት ግፍና መከራ ግን ተጽፎና ተነግሮ ማለክት የሌለው ነው ሲሉ ነው የገለጹት። ከቅርብ ጊዜ ወዲህም በቤተ ክርስቲያንና በክርስቲያኖች ላይ የሚደርሰው የግፍ መጠንና አይነት ቅርጹንና ያፈጻጸም ሁኔታዎችን በመለወጥ ታጋሽ ሀገር ወዳድ አርቆ ሐሳቢና አስተዋይ በሆነ ሕዝባችን ላይ ሲፈጸም ቆይቷል። በዶዶላ፣ በኮፈሌ፣ በሻሸመኔ፣ በሐረር፣ በምስራቅ ሸዋ፣ በጅማ፣ በባሌና በሌሎችም አካባቢዎች ጭምር ኦርቶዶክሳውያን ሲታረዱ፣ ሀብት ንብረታቸው ሲዘረፍና ሲቃጠል፣ አብያተ ክርስቲያናት ሲወድሙና ሲቃጠሉ መመልከታችን የዚሁ መከራና ግፍ አካል የሆነ ሂደት መሆኑ የተሰወረ አይደለም ነው ያሉት ብፁዕነታቸው። ሚያዝያ 18 ቀን በጎንደር ከተማ በተፈጠረ ግጭት በርካታ ኦርቶዶክሳውያንን ጨምሮ ሙስሊም ወገኖቻችንም የዚሁ ጥቃት ሰለባ ስለመሆናቸው መረዳት ተችሏል ያሉት ብፁዕ አቡነ ሄኖክ ይህም እጅግ የሚያሳዝንና ፍጹም ተቀባይነት የሌለው ተግባር ነው ብለዋል። ከትናንት ሚያዝያ ቀን 2014 ዓ.ም ጀምሮ በጎንደር ከተማ የተፈጠረ ተባለውን ግጭት ምክንያት በማድረግ በሀዲያና ስልጤ ሀገረ ስብከት የሚገኙ አብያተ ክርስቲያናት ተቃጥለዋል። ኦርቶዶክሳውያን ከፍተኛ ግፍና መከራን ተቀብለዋል። በአሁኑ ሰዓትም በተለይም በሀገረ ስብከቱ በስልጤ ዞን በሚገኙ ክርስቲያኖች ላይ መከራው እንደበረታና የብዙ ደም እየፈሰሰ መሆኑን ለመረዳት ተችሏል ብለዋል። እግዚአብሔርስ የሰላም አምላክ ነው እንጂ የውከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲሁ ነው እንዳለ ቅዱስ ጳውሎስ አምላካችን የሰላም እንጂ የውከት አምላክ ስላይደለ አብያተ ክርስቲያናትም ሁሉ እንዲሁ ስለሆኑ ለዓመታት ኦርቶዶክሳውያንና በአብያተ ክርስቲያናት ላይ የሚደርሰውን ግፍና መከራ በመታገስ ለአገር ሰላምና ለሕዝቦች አንድነት ሲባል የሞቱትን ስንቀብር፣ የተቃጠሉ አብያተ ክርስቲያናትን ስንገነባ፣ የተዘረፉትን ንብረቶች ስንተካ፣ ያዘን መግለጫ ስናወጣና ስናወግዝ ቆይተናል። አሁን ግን ይህ ሁሉ ሊበቃ ይገባል ነው ያሉት ብፁዕነታቸው። የቅድስት ቤተ ክርስቲያናችን ውለታ ሊዘነጋ የማይገባውና በየጊዜው ታሪክ ሊያወሰ የሚገባ መሆኑ እንደተጠበቀ ሆኖ ይህንን ባለ ውለታ የሆነች ቅድስት ቤተ ክርስቲያን ላይ መልኩን እየቀያየረ አክራሪ ሙስሊሞች የሚደርሰውን ግፍና መከራ የእነዚሁ አካላት ድርጊት የኢትዮጵያ ሙስሊሞችን የማይወክል መሆኑን በመግለጽ የእስልምና አባቶችና ሕዝበ ሙስሊሙ ሊያወግዘው ይገባል ሲሉም ጥሪያቸውን አቅርበዋል። የፌዴራልም መንግስትም ሆነ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት በስልጤ ዞን እየደረሰ ያለውን እልቂት ሊያስቆምና በየትኛውም ቦታ የሚገኙ ኦርቶዶክሳውያንና አብያተ ክርስቲያናትን የሕግ ከለላ በመስጠት ከአክራሪ ኃይሎች ሰይፍ ሊታደጋቸውና መንግስታዊ ግዴታውን እንዲወጣ ያሳሰቡት ብፁዕነታቸው በየትኛውም አካባቢ ያለችው ቤተ ክርስቲያን አሐቲ መሆኗን በመገንዘብ ምዕመናን ራሳችሁን፣ ቤተሰቦቻችሁን፣ ወገኖቻችሁንና አብያተ ክርስቲያናትን በሙሉ እንድትጠብቁ አባታዊ መልእክታችንን ለማስተላለፍ እንወዳለን ሲሉ ነው የገለጹት ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ። በሌላም መልኩ እንዲሁ ግጭቱ ወደ ሌሎች አካባቢ እንዳይሰራጭና ሃይማኖታዊ መልክ እንዳይዝ ጥንቃቄ ሊደረግ ይገባል ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። በጎንደር ከተማ በተፈጠረው አለመግባባትና በእስልምና እምነት ተከታዮች ላይ ሚያዝያ 18 ቀን 2014 ዓ.ም የተፈጸመው ተግባር በሃይማኖትም ሆነ በሞራል ሕግ ተቀባይነት የሌለው መሆኑን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ገልጸዋል። የሁሉም ቤተ እምነት ተከታዮችም ችግሩ በየትኛውም ቦታ እንደገና እንዳይከሰት ሁሉም የሚመለከታቸው ኃላፊዎች ዘንድ ትኩረት ተሰጥቶት ሕጋዊ እርምጃና እርምት እስከሚደረግለት ድረስ ጉዳዩን በትዕግስት በመከታተል ስለ ሰላምና ስለ ማህበረሰቡ
አንድነት በመጸለይ ተረጋግቶ በጽናት መቆየት ያስፈልጋልም ሲሉ ጽኡነታቸው አስገንዝበዋል። ከዚህ ባለፈ ግን በአገሪቱ ልዩ ልዩ አካባቢዎች በለህኝነት በጭከና የሚፈጸመው ድርጊት ውጤቱ ሁሉም ቤተ እምነት አማኞች ዘንድ ሰላም ማጣትና መሸበርን ከማስከተሉም በላይ በንቅርት ላይ ጆሮ ደግፍ እንዲሉ በወቅቱ የሀገራዊ ችግር ላይ እንዲህ አይነቱ የሃይማኖት ግጭት መፈጠር ደግሞ ጦሱ ለመለ ኢትዮጵያን የከፈ ይሆናል ብለዋል። ስለሆነም የሁሉም ቤተ እምነት የሃይማኖት መሪ አባቶች በጎንደር ከተማ የተነሳው ግጭት እየተስፋፋ ወደ ሌሎች አካባቢዎች እንዳይዛመት ለተከታዮቻችን የሰላም አስፈላጊነትና አንድነትን ጥቅም አጥብቀን በመስበክና ህዝባችንንም በማረጋጋት የሃይማኖት መሪነት ሚናችንን በመጫወት ለህዝባችን አንድነትና ለሀገራችን ሰላም የድርሻችንን አስተዋጽኦ ልናበረክት ይገባናል ሲሉም አባታዊ ጥሪ አስተላልፈዋል ሲል የአዲስ አበባ ሃይማኖት ተቋማት ጉባኤ በፌስቡክ ገጹ አሳውቋል። የአዲስ አበባ ሃይማኖት ተቋማት ጉባኤ በትናንትናው ዕለት ቦራቤና ስልጤ የተከሰተውን ጥፋት አስመልክቶ መግለጫ እንደሚሰጥ ከወዲሁ ይጠበቃል። ውድ የግዜቱ ቤተሰቦች፣ እኛ ቅድስት ቤተ ክርስቲያናችን ይህች ናት። አባ መቃሪዎስ ከባቱ ሳለ አንዲት ትንኝ እግሩን በኃይል ነከሰችውና ማን በተሰማው ጊዜ በእጁ ገደላት። ብቀላ በመፈጸሙ ተጸጸተና በታላቁ በራ ውስጥ ባለው በረግራጋማ ቦታ ላይ ለስድስት ወራት ራቁቱን ለመቀመጥ በራሱ ላይ ፈረደ። በዚህ ያሉ ትንኞች የዱር አሳሞችን ቆዳ እንኳን ሳይቀር የሚበሱና የሚያደሙ ኃይለኞች ናቸው። ከስድስት ወራት በኋላ ወደ ባቱ ሲመለስ ራሱ መቃሪዎስ መሆኑ የታወቀው በድምፁ ብቻ ነበር። አባ መቃሪዎስ እንደ ወስፌ መውጋት የሚችሉ ተናዳፊ ትንኞች ባሉበት ረግረጋማ ቦታ በመቀመጥ ራሱን እንዲቀጣ ያነሳሳው ለገደላት ትንኝ የነበረው ፍቅር ነው። ሰው ገለው ቅንጣት ታክል የማይጸጸቱ እርጥባነ ፍቅር የተለየው በረሃ ልቦና ያላቸው ሰዎች በበዙበት በዚህ ዘመን ለምንኖር ለኛ ፍቅራቸው ሰውን ከመውደድ አልፎ እግዚአብሔር ለፈጠራት ትንኝ እንዲጨነቁ የሚያደርጋቸውን አባቶች ገድል መስማት ምንኛ መታደል ነው። ጥፋትን በጥፋት የማንመልሰው ስለማንናደድ፣ ስሜት የለሽ ስለሆንን ወይንም እኛ ቤት እሳት ስለሌለ አይደለም፣ ክርስቲያን ስለሆንን ነው። ነገር ግን እሳት ለምታበርድ ቤተ ክርስቲያን ይህ እሳት አይገባም። ብፁዕ አባታችን አቡነ ሕርያቆስ በዝምታ ባህር ውስጥ የሚዋኙ አባት ናቸው። ሀገረ ስብከታቸው ሀዲያ ሆሳዕና ስልጤና ከምባታ ከዚህ አስቀድሞ ብዙ ፈተና አጋጥሞታል። የትናንቱ የቤተ ክርስቲያን ቃጠሎ ግን ከሁሉ የከፋ ነው። ቤተ ክርስቲያን የንዴት ማብረጃ፣ የበትር ማሳረፊያ የእሳት ራት መሆኗ ልብን ያደማል። በጣም የሚያስገርመው ነገር የራሱ እንዲነካና እንዲቃጠል የማይፈልግ አማኝ ቤተ ክርስቲያንን ማቃጠል መፈለጉ ምን የሚሉት ጥላቻ እንደሆነ ግልጽ አይደለም። ለነገሩ የእርሷ መኖር ሰላምና እረፍት የሚነሳቸው ብዙዎች እንደሆኑ ዘመን ቁልጭ አድርጎ እያሳየን ነው። መፍትሄው ምን እንደሆነ እንኳን ማወቅ በተሳነን በዚህ ጊዜ ቅዱስ ሲኖዶስ ሕዝቡንና ወጣቱን የምታስተባብሩ ማኅበራት መልካም የሆነውን የመፍትሄ አቅጣጫ አሳዩንና እንከተላችሁ። ከሁሉ በላይ ግን በገዳም የወደቁት ባህታውያን የንጹሐን መነኮሳት የሊቃውንትና የካህናት ጸሎት የቤተ ክርስቲያንን ትንሣኤ ያሳየን። ወደ ሌላኛው መረጃ ስናልፍ መምህር ተስፋዬ ሞሲሳ በግሉ የፌስቡክ ገጹ ላይ እንዲህ አለ። ሰው ገሎ መጽደቅ፣ መቅደስ አቃጥሎ ፈጣሪን ማርካት፣ ዓለምን ረፍት እየነሱ መደሰት የጨለማው ትምህርት ውጤት ነው። የጨለማው ትምህርት ምንጭ ዲያብሎስ ነው። የግብር ልጆቹም ጨለማውያን ናቸው። የፍቅር መንገድ ብርሃን ነው። ለጨለማውያን ግን የእነርሱ ያልሆነውን መጥላት ገንዘባቸው ስለሆነ የብርሃን መንገድ አይስማማቸውም። ከሁሉ ጋር በሰላም መኖር ጤናማነት ነው። ጨለማውያን ግን በአስተሳሰብ ደዌ የተመረዙ ስለሆነ አይዋሃዳቸውም። እናም የጨለማው ትምህርት ውጤት አጥፊነት ነው። የጨለማው ትምህርት መገለጫው ሐሰት ነው። እናም ተከታዮቹ እውነትን ይጠየፉታል፣ ስለዚህም በጨለማ ያጠቁታል። ከንቱነታቸውን የሚገልጥባቸው መስታወት ስለሚሆንባቸው አብሮ መኖርን አይሹም። ጨለማውያን የእምነት መርሃቸው ድውይ ነው። እምነት የሌላቸው ሰዎች እንኳን በምድር ሕግና በሕሊና ይዳኛሉ። የጨለማው ትምህርት ፍሬዎች ግን ሕሊናቸው እንዳይኮንናቸው ጠማማው ትምህርት ግርዶሽ ሆኖባቸዋል። እውነት ግን ተሰቅሎ ነበር፣ ሞትን ድል አድርጎ ተነስቶ ለቤተ ክርስቲያን የክብር ብርሃን ፈንጥቋል ብሎ ሐሳቡን አስፍሯል። ወዳልገባን ከኛ ወደ ተሰወረብን ምስጢር ስንሻገር እኛ በስሜት ነን፣ እነዚያ በካልኩሌት መሆናችን ነው። የአብያተ ክርስቲያናት ቃጠሎ ከዚህም ከዚያም መስማት ተጀምሯል። የጎንደሩ ቀውስ መነሻ ለእስልምና መቃብር ድንጋይ ከቅጽረ ቤተ ክርስቲያን መውሰድ ነው። በተንኳሽነትም ሆነ በቀስቃሽነት ጉዳይ ከጽንፈኛ እስልምና ተከታዮች አይወርድም። ያን ተከትሎ ክርስትናው ሳይገባቸው ወይንም
በክርስትናው ስም ሁከትና ጠብና ፋቂ ሰዎች በእስልምና እምነት ተከታዮች ላይ ተወሰደው አጸፋ የጥላቻና የሁከትና ፋቂነት ምልክት ነው። መንግስትን ለማስጨነቅ የዳ ልጅ ሙት ቤተክርስቲያን ይቃጠል መስጊድ ይፍረስ የሚላቅመ ፖለቲካ ተቃዋሚነት ያልደረሱ ሰዎችም ሁከትን የድል አድራጊነት ምልክት ያደርጉታል። ማንም ያስነሳው ማንም ሁከት ባለበት ሁሉ ለማባባስ አባባሽ አሉባልታዎችን ከመንዛት ጀምሮ በችግሮቹ ዙሪያ ተሳታፊ መሆን የሚፈልጉ በርካታ ናቸው። የግብጽ ገንዘብ ናፋቂዎች የስደተኛውን ዶላር ነጣቂዎች እድሜ ልካቸውን ጥላቻ በመስበክ አገርን የጦራው ድማ ለማድረግ ይታትራሉ። የመንግስት አቅመ ቢስነትና ቆራጣ ለመሆን ብዙ ዋጋ አስከፍሉናል። ብዙ ስለ ጸጥታ ቁርጠኝነት መዛት በተግባር መላላት ቋሚ መገለጫው ነው። በዚህ ጊዜ ከዚያም ከዚህም ውርውር የሚለውን ደግሞ ለግድቡ ምንጣሮ ማሰራት ይቻል ነበር። ቻይና በእስረኛ እያሰራች የአፍሪካን አንጡር ሀብት ዘርፋለች። እኛ ወንጀለኛ ለግድባችን ማሰራትና ማሰማራት ሳንችል የከተማው ደልዳ ያበራክተን ተቸግረናል። በሃይማኖት ካባ የተደበቀው ስራ ፈቶ ደር የለውም። በሃይማኖት ሰበብ የሚወሰልቱ ሰዎች ለግም ለማህበረሰብም አስቸጋሪ ናቸው። ሽፋናቸው ሃይማኖት ስለሆነ ለዚሁም መፍትሄው እንደ ቴዎድሮስ ያለ እምነቱ ቀናይ ወስላቶችን የሚቀጣ ቆራጥ አመራር ያስፈልጋል። ለዚህም መፍትሄው እንደ ቴዎድሮስ ያለ ለእምነቱ ቀናይ ወስላቶችን የሚቀጣ ቆራጥ አመራር ያስፈልጋል። በእስልምና ውስጥ ምክንያት እየፈለጉ ውከት የሚፈጥሩ ለእስልምናውም አዲስ አስተምሮ አምጥተው ለነባሩ እስልምና የራስ ምታት የሆኑ በኡስታዝ ስም የሚጠሩ ጎረምሶች ናቸው። እነዚህን መስመር ማስያዝ ለክርስትናው ብቻ ሳይሆን ለእስልምናውም ይበጃል። የሃይማኖት አክራሪነት የወንጀለኞች መደበቂያ ዋሻ ነው። በሃይማኖት ስም የሚወሰልቱ ሰዎች ላይ ተገቢ እርምጃ መውሰድ ለማህበረሰብ ሰላም ብቻ ሳይሆን በእግዚአብሔር መንግስት ለሚነሱና ገደብ የሌላቸው የማስፈራሪያ ትምህርቶች ገደብ ይሰጣል። በእስልምና ውስጥ ስለማናውቀው እንትሆና በኦርቶዶክሱ የዓለም ብርሃን ኤልያስ እህተ ማርያም የቴዎድሮስ ራ የሚሉ አስተሳሰቦች በሃይማኖት ካባ ወንጀለኛ ቡድኖች መደበቂያ ናቸው። በርካታ ህዝብ አደናግረዋል፣ አሳስተዋል፣ አዲስ ባህልና አኗኗርም መስርተዋል። የነበረውን አንድነት የሚበትን ትምህርትን ይሰጣሉ። ወቅቱን አይተው ትንቢት እንናገር ይላሉ። በጥቅሉ የሥነ ምግባር ድቀትና የትውልድ የሞራል ውድቀት አጋጥሞናል። በእስልምናውም ከዚህ የሚበልጥ አዳዲስ መጤ አስተምሮ ከመጠን በላይ ገዝፏል። ሁሉም ሽፋናቸው ታላላቆቹን ሃይማኖቶች ነው። እነዚህ ሃይማኖት መሰል አስተምሮች እያሉ በነበረው ባህላችን ተጣልተን መታረቅና ይቅር መባባል ውድ ይሆንብናል። እነዚህን መዳኘት የሚቻለው ከብረት በጠነከረ ህግ በረሃ ወስዶ ልማት በማሰራት ነው። በደሃ አገር አስሮ መቀለብም አያዋጣም። ክርስቲያኑ በስሜት አክራሪው እስልምና በስሌት የሚያደርሰውን ጥፋት በማያዳግም እርምጃ ማረም የፍትህ አካላት ድርሻ ነው። ክርስቲያኑን ስሜታ የምታደርጉም እባካችሁ ዘመኑን ዋጁ። እነዚያ ምክንያት ፈልገው በስሌት ቤተ ክርስቲያንን ሲያጠፉ አገር ሊያፈርሱ የዋሁን አማኝ እንደ ማሳመኛ ያደርጉታልና ስሜቱን አቀዝቅዙት። የጥላቻ አክቲቪስቶችም ተዉ፣ እንደፈለጋችሁ ጥላቻ ለመስበክ እንኳን ያልፈረሰ አገር ያስፈልጋልና አገር ሊያፈርስ የሚችል ጥላቻን ከማራገብ ተቆጠቡ። የመንግሥት ፈሪነት ቢያግዛችሁ እንኳን ከሁሉ በላይ ሆኖ እግዚአብሔር መፍረዱ አይቀርምና ስለ እግዚአብሔር ተዉ። ቤተ ክርስቲያን ቢፈርስ እንሰራዋለን፣ መስጊድም ቢቃጠል በአዲስ ይሰራል። የሰው ልጅ ግን መስራት አንችልም፣ ሰሪው ሌላ ነውና የሰራነውን ብናፈርሰውም ብንጠግነውም መብት አለን፣ ባልሰራነው መብት የለንም። ሰው ክቡር ነው። ባካችሁ ትንሣኤውን እያከበርን ስቅለትን አትድገሙት። ቤተ ክርስቲያን በስቅለት ተመሰረተች ወይንም በመከራ ጸናች እንጂ አልጠፋችም። ዛሬ የሚፈርሱት በልጦ ይሰራሉ፣ እናንተ ግን ፈርሳችሁ ትቀራላችሁ። አፈር መሆናችሁን ዘንግታችሁ ከሆነ ለቀብር ሄዳችሁ መጣላታችሁን እናስታውሳችሁም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ። ምስጋናዬ ድረስ ኢየሱስ።